ያንቺ መኪና እየተከተለች ነው አይደል? አለበለዚያ ግን የሚሆነውን ነገር ለመቀበል ራስህን አዘጋጅ። ሳሮን እንደናፈኩትም ማረከስኩ በጣም ደስተኛ ነበርኩ። ትራስቶ ተደረሰ ስልጣን ወስዳል። ጆርጆ ይራ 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 ማልቱ ወዳኑ ባሴ አቲቴኛ ተካ ማልቱ ወዳኑ ባሴ ማልቱ ወዳኑ ባሴ አናኝ ትገደራ አይ ማልቱ አባ ጎርሜ ቶሪ ታዳ አታ ቶሪ ታዳ ደሊን ጀለገመኒ አይ አይ ዳይ ጋማቹ ዳይ ጋማቹ ማርጎዳ ቶዲ ስኪራ ከላ ዳይ ጋማቹ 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 ዳይ